መንግስት አንድም ተጫራች ማግኘት አልቻለም። የነዳጅ ማደያዎች እገዳ ደግሞ ተነስቷል። ሰላም ሰላም፣ ውድ የአዲስ ቢዝነስ ቤተሰቦች እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። የነዳጅና ኢነርጂ ባለስልጣን በነዳጅ ማደያዎች ላይ ጥሎት የነበረውን እገዳ አንስቷል። ባለስልጣኑ 40 ማደያዎች ላይ ነበር እገዳውን የጣለው። የኢትዮጵያ መንግስት ለጨረታ ላቀረበው ለሁለተኛው የግል ቴሌኮም አገልግሎት ፍቃድ አንድም ተጫራች ማግኘት አልቻለም። በተለያዩ ክልሎች የተከሰቱ ግጭቶች ለዚህ ሁነኛ ምክንያት መሆናቸውን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። የነዳጅና ኢነርጂ ባለስልጣን በነዳጅ ማደያዎች ላይ ጥሎት የነበረውን እግድ ማንሳቱን አስታውቀዋል። የነዳጅና ኢነርጂ ባለስልጣን ከባለፈው ሳምንት ጀምሮ ለአንድ ወር ከነዳጅ ስርጭት ውጭ እንዲሆኑ እግድ ጥሎባቸው የነበሩ 40 ማደያዎችን እገዳውን አንስቶላቸዋል። ማደያዎቹ በመጨረሻ ማስጠንቀቂያ የነዳጅ ስምሪት አገልግሎት እንዲጀምሩ መወሰኑም ነው የተነገረው። አብዛኞቹ ነዳጅ ማደያዎች ከኤሌክትሮኒክስ ሽያጭ አማራጭ ውጭ መሸጣቸውን ለአንድ ወር አደረግኩት ባለው የማጣራት ሂደት ማረጋገጡን ባለስልጣኑ ገልጿል። በዚህም በአዲስ አበባና በሸገር ከተሞች የሚገኙ 40 ማደያዎችን ለአንድ ወር ማገዱን አስታውቆ ነበር። ለ57 ማደያዎች ደግሞ ማስጠንቀቂያ መስጠቱን የሚገልጽ ውሳኔ ባለፈው ሳምንት ማሳለፉ የሚታወስ ነው። ሆኖም ውሳኔው ከበርካታ ማደያዎች ተቃውሞ ገጥሞት ቆይቷል። ባለስልጣኑም ውሳኔውን ከአንድ ሳምንት በኋላ ቀይሮታል። በዚህም ከታገዱት በተጨማሪ አንድ ማደያን አካቶ 41 ማደያዎች እገዳቸው ተነስቶ በመጨረሻ ማስጠንቀቂያ መታለፋቸውን ከባለስልጣኑ በወጣው ደብዳቤ ለማወቅ ተችሏል። በባለስልጣኑ የነዳጅ ስርጭት ክትትልና ቁጥጥር ዳይሬክተር አቶ ደሬሳ ኮቱ ተፈርሞ የወጣው እግዱ የተነሳበት ደብዳቤ እንደሚገልጸው እርምጃውን ከእገዳ ወደ መጨረሻ ማስጠንቀቂያ ይቀይረዋል። ማደያዎቹ ለ8 ቀናት ታግደው መቆየታቸውንና እገዳው እስኪነሳ የቆዩበት 8 የቅጣት ቀናት ያስተምራል ተብሎ በመታሰቡ በእገዳው ምክንያት በከተሞቹ የነዳጅ እጥረት ሊፈጥር የሚችል ምልክት በመታየቱ እንዲሁም ማደያዎቹና ኩባንያዎቻቸው የመጠኑ ማነስና መብዛት እንጂ ችግሩ መኖሩን ያመኑ በመሆናቸው እገዳውን ማንሳቱን ባለስልጣኑ የጻፈው ደብዳቤ ይገልጻል። መረጃዎችን በማጣራት የሚወሰደው እርምጃ ወደፊትም እንደሚቀጥል በደብዳቤው ተገልጾ ኩባንያዎች በስራቸው ለሚገኙ ማደያዎች የማስጠንቀቂያ ደብዳቤ እንዲሰጡና ለባለስልጣኑ እንዲያሳውቁም አዘዋል። ከታገዱት ማደያዎች አንደኛው የነበረው በአዲስ አበባ መቻሪ ሜዳ የሚገኘው የኖክ ኢትዮጵያ ማደያ ባለቤትና ስራ አስኪያጅ ወይዘሮ አርሴማ ሀጎስ እገዳውንም ሆነ ማስጠንቀቂያውን እንደማያምኑበት ለሪፖርተር ገልጸዋል። ባለስልጣኑ ኦዲት ባደረገበት ጊዜ ያካሄዱት የነዳጅ ሽያጭ 100% የሚሆነውን በኤሌክትሮኒክስ አማራጮች የሸጡ መሆኑን በራስ መተማመን የገለጹ ሲሆን ምስጋና እንጂ ቅጣትም ሆነ ማስጠንቀቂያ አይገባኝም ብለዋል። የወይዘሮ አርሴማና ሌሎች የተወሰኑ የማደያዎች መረጃን የባለስልጣኑ ኃላፊዎች ከኢትዮጵያ ቴሌኮም ጋር በድጋሚ በማመሳከር እገዳው የተነሳበት ውሳኔ ከመተላለፉ በፊት ነዳጅ ይጫንላቸው የነበረ ሲሆን ከሁለት ቀን በኋላ ባለስልጣኑ የመጨረሻ ማስጠንቀቂያ ከሰጣቸው ማደያዎች ጋር አንድ ላይ እንዲሆኑ አድርጓል። የኩባንያውን ውሳኔ እየጠበቀ መሆኑንና ከኩባንያው መልስ በኋላ ባለስልጣኑ አሁንም በማስጠንቀቂያው የሚጸና ከሆነ ግን ወደ እንባ ጠባቂ ተቋም ምናልባትም ከዚያ በላይ ሊሄዱ እንደሚችሉ ወይዘሮ አርሴማ አስረድተዋል። የማስጠንቀቂያውን ደብዳቤ የጻፉት አቶ ደሬሳ ኮቱ የተወሰኑ ማደያዎች የመረጃ መጣረስ አለ በሚል ቅሬታ አቅርበው እንደነበር አስረድተዋል። ባለስልጣኑ ግን ሁሉንም ነገር ከግምት በማስገባት እንዲሰራና ለማደያዎች ቅጣት እንዲኖር ለማሳየት እርምጃው እንደተወሰደ ያስረዳሉ። መረጃዎቹ ባይሟሉም ድርጊቶቹን የሚያሳዩ ሁኔታዎች ስላሉ እርምጃ መውሰዱ አስፈላጊ ነው በሚል እርምጃ ወስደናል ሲሉም ገልጸዋል። ምንም ሳናጠፋ ነው እርምጃ የተወሰደው። ለዚህም ወደ እንባ ጠባቂ ተቋም እንሄዳለን ስላሉት ማደያዎች እነሱ መጀመሪያም የቁጥር ስህተት እንጂ ጥፋቱ እንዳለ አምነው ነው አረጋግጠንና አስልተን የሄድ ነው ሲሉ አቶ ደሬሳ ገልጸዋል። በቁጥር ውስን የሆኑ ማደያዎች የስምና የልዩ ቁጥር ስህተት በመፈጠሩ ቢካተቱም በሌሎች ማደያዎች ግን ምንም የመረጃ ክፍተት እንደሌለ ተናግረዋል። ሆኖም ግን ስህተት ተፈጥሮ የተካተቱም ሆኑ ሌሎች ማደያዎች ተመልሰው እዚያው ጥፋት ውስጥ ናቸው ሲሉ ያስረዳሉ። የኢትዮጵያ ነዳጅ አደያዎች ማህበርም ውሳኔው እንዳሳዘነው በመግለጽ እንደ ማህበር ለንግድ ሚኒስቴርና ለባለስልጣኑ ደብዳቤ እንደሚጽፍ የማህበሩ የቦርድ አባል ተናግረዋል።
كافر قوي من دسنجي عينة توساني نو يتوسنو يالو تي مهابرو عمرا رابال بالا سلطانو يوسنون هجو توساني لن بات باكي تقوام بابي توتانا كربان لن بلوان بالي لابك كل دقمو يتوبيا من قسط لجارتالا كربو لولتنيو يقن تيليكوم عقل بلوت فكات عن دم تجارات ماغنيتن دالشالة نقروان جنزا مينيستير يتيو تيليكومن عربابا متودرشا مقزات لن يفلقون ديوم سوستنيون يتيليكوم عقل بلوت فكات بموتات ودقبيو مقبات لن ميشو على ماكف درجتوش باكر بوتر رياكر بو نبار منغست سوست تيليكوم اغل قلوت ساچوش بچان دينو رو بوسنو مسارت كيتيو تيليكوم نا كسافاري بتجماري سوست نياي تيليكوم اغل قلوت ساچي اندي ساتف مقابزوم تغل سوال يغنزب منيستر ديتاو دوكتر يوب تاكالين لا تجاراچوش يك الربوت ريا منغست تيليكوم زرف يما شاشا اكداكا المونون تناغروال ما شاشاو يتيو تيليكوم يميات تناكر زرفون لعلما كفت وداداريوش كفت اندميا درقنا يا ديجيتال متاني هابتن يميا قولبتنا بلوان لا تيليكوم عقل قلوت سجعوش فكادي مستد سلطاني هلو يا ايتيوبيا كوميونيكيشن بالا سلطان وانا ديركتر باوچاري باندالوت ፍላጎት ያላቸው ድርጅቶች ከባለ ስልጣኑ ጋርና ከአማካሪ ድርጅቱ ጋር መወያየትና መመካከር እንደሚችሉ ተቆመው ነበር። ሆኖም መንግስት ለጨረታ ላቀረበው የግል የቴሌኮም አገልግሎት ፍቃድ አንድም ተጫራች ማግኔት እንዳልቻለ ነው አሁን የተዘገበው። የኢትዮጵያ መንግስት ለጨረታ ላቀረበው ለሁለተኛው የግል ቴሌኮም አገልግሎት ፍቃድ አንድም ተጫራች ማግኔት እንዳልቻለ ብሉምበርግ ከምንጮቹ አረጋግጫለሁ በማለት ዘግቧል። መንግስት ሁለተኛውን የግል የቴሌኮም አገልግሎት ፍቃድ ጨረታ ሂደት ለጊዜው ሊያቆመው እንደሚችልም ዘገባው አመልክቷል። ኢትዮጵያ የቴሌኮም አገልግሎት ፍቃድ ተጫራቾችን ጨምሮ ባለሀብቶችን ለመሳብ ያልቻለችው በተለያዩ ክልሎች በተከሰቱ ግጭቶች ሳቢያ እንደሆነ የዜና ምንጩ ጠቅሷል። የኢትዮጵያ ኮሙኒኬሽን ባለስልጣን በጨረታው መሳተፍ የሚፈልጉ ኩባንያዎችን የብቃት ማረጋገጫ ሰነድ ማስገቢያ ቀነ ገደብ ከመስከረም 4 ወደ መስከረም 25 ማራዘሙ ይታወሳል። ሆኖም ከዚያ ወዲህ ኩባንያው ስለ ጨረታው ሂደት በይፋዊ ድረገጹ ያወጣው አዲስ መረጃ አለመኖሩ ታውቋል። የኬንያው የቴሌኮም ኩባንያ ሳፋሪኮም የሚመራው አራት የደቡብ አፍሪካ፣ ብሪታንያና የጃፓን የቴሌኮም ኩባንያዎች ስብስብ የግሎባል ፓርትነርሺፕ ፎር ኢትዮጵያ በኢትዮጵያ በቴሌኮም ኦፕሬተርነት ዘርፍ ለመሳተፍ የወጣውን ጨረታ በማሸነፍ በኢትዮጵያ ሁለተኛው የቴሌኮም አገልግሎት ሰጪ በመሆን ስራ መጀመሩ ይታወሳል።